يمدمر تولد عبي أحمد. يكسوت النت من نشأ تلوم دوايو أمكنيون دمي نغرن ياندن تلق سرعات مرداتي ميشالو لسرعاتو مفتر مسارتن نامة جنبياي هونو تنو سانكن تاتوش بتنو بمايتنو بزيهم يسرعاتو من النتن ناقت أهيوت مرداتي شالال بمسارتهو يهيساب كامرم ببيلون يمي قطر نغر يمي جانباو بوستو باللو متوشي نامتو ميليون قطروش وزتا مهونونو يهنن مسارتهو يأمكنيو يتكتلو ساينتستوش ياندن جزوف قطر من النت لمردات بوستو يميزات شون تننش متان يالات شون قطروش بماوقنا بماسلات በቀላሉ የትልቁን ቁጥር ትርጉም ማግኘት ይቻላል ብለው ያስቡ ነበር። የዚህ ሐሳብ የተከታይ የሆኑ የፊዚክስ ሊቃን ዩኒቨርስን ፕላኔቶችና ሌሎች ግዙፍ አካላዊ ቅርጽ ያላቸው ነገሮች ለማወቅና የወደፊት እንቅስቃሴያቸውን ለመተንበይ ግዙፍ ቁሶችን ፕላኔቶችንና አለቶችን የሚገነባበትን የቁስ ቅንጣት ወይንም አቶም መረዳት በቂ ነው የሚል ዕውቀትን አቅልሎ የመመልከት አዝማሚያ ነበራቸው። የስነ ህይወት አዋቂዎችም በዙሪያችን የሚገኙ ህይወት ያላቸው ፍጥረታትን አመጣጥና የወደፊት ህልውና ለመረዳት ለእያንዳንዱ ፍጥረት መሰረት የሆነውን የሰነ ህይወት ዋስማውቅ በቂ ነው የሚል ሐሳብ ያቀርቡ ነበር። ሆኖም የኋላ ኋላ የሰው ልጅ ምርምር ያደገና ስላካባቢውም የበለጠ እየተገነዘበ በመጣበት ወቅት የሚገኙ አዳዲስ ግኝቶች ትልቁን ፍርሃት ለመረዳት በውስጥ ያቀፈውን ትናንሽ ፍርሃቶች ማወቅና ያንን መሰረት አድርጎ ስለ ትልቁ ፍርሃት መተንበይ ይቻላል የሚለው ግንዛቤ እየተሸረሸረ በመሄድ አዲስ ሐሳብ ይመጣ። በተፈጥሮ ያካላዊ ቁመናቸው አነስተኛና በማሰላሰል ብልሃታቸው ካቻ ፍጥረታትን በዛም የማይልቁ ጥቃቅን ነፍሳት ቀላል የሆኑ የኑሮና የግንኙነት መርሆችን በመከተል ብቻ በአካልና በአእምሮ የሚልቋቸው አቻዎቻቸው ከሚፈጥሩት የሚስተካከል በአንዳንድ ሁኔታዎችም የላቀ ስርዓት መገንባት መቻላቸው ታየ። በአንጻሩ ደካማ የሆኑ ነፍሳት በአካል የገዘፉና በማሰባቅማቸው የረቀቁ እንስሳት ህልውናቸውን አስጠብቀው መዝለቅ በማይችሉባቸው ለኑሮ በማይመቹ ስነ ምህዳሮች ውስጥ እንኳን በሰፊው ተንሰራፍተው መኖር እንደሚችሉ ታወቀ። አካላዊ ብቃትና ያስተሳሰብ መብሰል በፍጥረታት ዓለም ህልውናን ለማስቀጠል እንደ ቁልፍ ጉዳይ ይታይ ነበር። ሆኖም አዲስ መረጃዎች ነባሩን እይታ በመቀየር አነስተኛ አቅም ያላቸው ፍጥረታት ተፈጥሮ የለገሰቻቸውን አቅም አስተባብረው ከተጋገዙ የጋራ ህልውናቸውን በላቀ ደረጃ ማስቀጠል የሚችሉበት እድል እንዳላረጋገጡ በተፈጥሮአዊም ይሁን በሰው ሰራሽ ዓለም ህልውናን አስጠብቆ ለመዝለቅ ቁልፉ ጉዳይ በተፈጥሮ ከመገኛ አካላዊና አምራዊ የበላይነት ይልቅ በህብረት የሚፈጠር የተደመረ አቅም እንደሚሻል ታይቷል። ይህም በተፈጥሮ ከፍተኛ አቅም ገንብቶ መገኘት የበላይ ያደርጋል የሚለው ነባሩን ፓራዳይም ያመሳቀል አዲስ እይታ ነበር። ይህ የፓራዳይም ለውጥ የቁስ አካላትን አመጣጥ ወደተናየ ወደፊት ሁኔታ በሚመረምረው የፊዚክስ ዘርፍም ታይቷል። ከዚህም የተነሳ የፕላኔቶችንና የቁስ አካላት ንዑሳን ክፍል የሆኑትን የአቶም ቅንጣቶች በማጥናት አካላዊና ኢአካላዊ ነገሮችን መረዳት ይቻላል የሚለው ሐሳብ እየተለወጠ መጥቷል። ከሚጨበጥ ነገር የማይጨበጠውን ከሚታየው ነገር የማይታየውን ለመረዳት ይቻላል የሚለው አስተሳሰብ ተሸንፏል። ለዚህ ጉልህ ማሳያ የሚሆኑት በሰው ልጅ አእምሮ ላይ ይደረጉ የነበሩ ምርምሮች ናቸው። የሰው ልጅ አንጎል የተሰራባቸውን የኒውሮ ቅንጣቶች በማጥናት ሐሳብ ማመንጨት ማሰላሰልና ማፍቀር የሚችለውን የሰው አእምሮ ማወቅ እንደማይቻል ግልጽ ሆኗል። የሰው ልጅ አእምሮ በተናጠል ሲታይ ደካማ የሆኑ ስነ ህይወታዊ የኒውሮን ሴሎች ልክ የሙዚቃ መሳሪያዎች ህብር ሰርተው የሚፈጥሩት ግንኙነት ጥዑም ዜማን እንደሚያስገኝ ሁሉ የኒውሮን ሴሎች በሰው አእምሮ ውስጥ የሚፈጥሩት ስነኝትና የኤሌክትሪክ መልእክቶች ልውውጥ ሐሳብን ይፈጥራል። ነገር ግን አካላዊ ከሆኑ የኒውሮን ህዋሳት ጥናት በመነሳት ምጡቁን የሰው ሐሳብ አፍላቂ አካል ምንነት መረዳት እንደማይቻል ታውቋል። በመሆኑም ንዑሳን አካላትን ነጥሎ በመመልከት ንዑሳን የሚፈጥሩትን ታላቅ ህብራዊ ስርዓት መተንበይ ያዳግታል የሚለው አመለካከት ቅቡልነቱ ሰፍቷል። ይህም አዲሱን እውነት የሚያብራራው የክሱትነት ፓራዳይም ተቀባይነት እንዲያገኝ ምክንያት ሆኗል። ክሱትነት እንደ እውነት ክሱትነት ከትንሽነት ተነስቶ በመደመር ወደሚገኝ ታላቅነት የሚደረግ ጉዞ ብቻ ሳይሆን እውነትንና ዕውቀትንም የምንገልጽበት መንገድ ነው። በክሱትነት እውነትና ዕውቀት ተጉዘን የምንጨርሰው ሄደን የምንደርስበት መዳረሻ አለመሆኑን እንረዳለን። እውነትን ከሰው ልጆች ያሳሳሰብና የፍላጎት ማዕቀፍ ተነጥሎ የሚገኝ ከተቀመጠበት ስፍራ በሳይንሳዊ ምርመራ የምንደርስበት አድርገን አንመለከተውም። ይልቁንም እውነትና ዕውቀት የሰው ልጆች ህልውናችንን ለማረጋጋት በመናደርገው የዕለት ተዕለት ትግል ውስጥ እየተገበረ ነው የሚሰራ መሆኑን ፈትነን የምናረጋግጠው ነው። አንገብጋቢ ችግሮቻችንን በተጨባጭ በመፍታት አቅሙን እየፈተንን እውነትነቱን የምንመሰክርለት ሂደት ላይ ተመሰረተ ጉዳይ ነው። የክሱትነት ዕውቀት እውነትን በተግባር በማረጋገጥና ሞክረን በመገምገም ሐቁን መርምረን የምናገኝበት ሂደት ነው። በአንጻሩ የኑሮን ያልፈተሽነው ጥቅል ዕውቀት ምሉዕነት ይጎድለዋል። በተግባር ሳያዩ ይህ ነው ብለው ፈርጀው በመነሳት የሚገኝ ዕውቀት አቅላይ ከመሆን አያመልጥም። አቅላዮች የነገርን ሁለንተናዊ መነሻ በተግባር ፈትኖ ከመረዳት በተቃራኒ የጉዳዩን ውስን መልኮች ለይቶ በማላከክ ለሁሉም ነገር መነሻ የተለዩትን ቁንጽል እውነቶች ብቻኛ መሰረት አድርገው ያቀርባሉ። ኢኮኖሚው ለማህበረ ፖለቲካዊ ግንኙነታችን ወሳኝ ነው ብለው የሚያምኑ ኢኮኖሚውን የችግሮች ሁሉ ምንጭ አድርገውታል።
ለኢኮኖሚ ውድቀት ምንጭ መንግስት ነው ብለው የሚነሱ አካላት ደግሞ መንግስት የተዳከመ ሚና እንዲኖረው ማድረግ ብቻ ብልጽግናን ያረጋግጣል ይሉናል። በነጻ ገበያ ስርዓት የግሉን ዘርፍ ማስፋፋት ለፍትሃዊ ሀብት ክፍፍል ጠንቅ ነው የሚሉ ደግሞ የመንግስት እጅ ረዘመ እንዲሆን ይመክራሉ። በክሱትነት ኢኮኖሚና ፖለቲካዊ ቀውሶችን ለመፍታት የችግር ትንተናችንን ሁሉን አቀፍ እይታችንን ምልው እንዲሆን ማድረግ አለብን። ቀውሶች በአንድ ሰበብ ወይም ምክንያት ላይ ብቻ አይንጠለጠሉ። ከተነሹ ግለሰባዊ ዋልጌነት አንስቶ እስከ ተላልቆቹ የሥርዓት ጉድለቶች ድረስ የተለያዩ ነገሮች የችግር ምንጮችና መነሻዎች ሊሆኑ ይችላሉ። ሁሉም በጊዜ ሂደት ዳብረውና ተነባብረው የሚፈጥሩት የቀውስ ክስተት በሂደት ጎልቶ በቀላሉ ለመፍታት የሚያስቸግር ቀውስ ያስከትላል። በክሱትነት ሳቤ ችግርም ሆነ መፍትሄ የችግሩ ባለቤቶች ችግሩን እንዲፈታላቸው ከመፈለግ በሚመነጭ ቅን መንፈስ ተነሳስተው በሚያካሂዱት የጋራ ጥረት የሚፈጠረውነት ነው። እውቀት ጥቂት በበራላቸው ሊሂቃን በሞኖፖሊ የሚያዝ አይደለም። ይልቁንም እያንዳንዱ ማህበረሰብ በተጨባጭ የሚያጋጥመውን ችግር ለመፍታት በሚያደርገው ተግባራዊ ሙከራ የሚገኝ እንጂ ዲሞክራሲያዊ በሆነ ስርዓት በሚደረግ የችግር አፈታት ሂደት በውይይት ሁሉም የጋራ የሚያደርገው ነገር ነው። ፖለቲካም በዚሁ መልኩ የሚታይ ነው። ፖለቲካ ሳፊው ህዝብ ተገልሎ ጥቂት ለሂቃን በብቸኝነት የሚዋኙበት ገንዳ አይደለም። ሳፊው ህዝብ በዲሞክራሲያዊ መጫወቻ ሜዳው የተቀመጡ ህጎችን ተከትሎ በእኩልነት ድምጹን የሚያሰማበት ያገባኛል ብሎ በሚያስበው የሀገሩ ጉዳይ ላይ በእኩልነት እየተሳተፈ መፍትሄ የሚፈልግበት መድረክ ነው። በዚህ መልኩ ሲቀረጽ ፖለቲካ አዳዲስ አማራጭ ሐሳቦች የሚገኙበት ለችግሮች መፍትሄ የሚፈጠርበት ለአዲስ የፖለቲካ ኢኮኖሚ መከሰትም መደላድል የሚፈጥር ይሆናል። በንዑሳን ቁጥጥር ስር የሚወድቅ ፖለቲካ አዳዲስ መፍትሄ የማይመነጭበት ባለበት የሚቆም መለወጥ የማይችልና አምባገነናዊ ስርዓትን የሚያሰፍን ይሆናል። በዚህም የተነሳ በቀላሉ ለመበስበስ የሚጋለጥ የተለዋወጠ በመሄድ ክሱትነትን ማረጋገጥ የማይችል ይሆናል። ክሱትነትና የሀገራችን ፖለቲካ ምንም እንኳን ሀገራችን የቆየ የሀገረ መንግስትነት ታሪክ ቢኖራትም ከኛ ያነሰ ታሪካዊ ቆይታ ያላቸው ሀገራት ከሚገኙበት የኢኮኖሚና የፖለቲካ እድገት ደረጃ ዝቅ ያለ ስፍራ ይዛ ትገኛለች። ትውልድ አልፎ ትውልድ ሲተካ ሁኔታችንን ለመቀየር የተደረጉ ጥረቶች ባለመሳካታቸው የሀገራችን ጉስቁልና እየከፋ ሄዷል። ለዚህ ተቀባይነት የሌለው ሁኔታችን በምክንያትነት የሚቀርቡ የተለያዩ ሰበቦች አሉ። የሀገረ መንግስቱ በዘመናዊ መልኩ ከተደራጀበት ጊዜ አንስቶ ያጋጠመውና አሁንም ድረስ ሊፈታ ያልቻለው ስር የሰደደ የቅቡልነት ጉድለት ግን ዋናው ነው። የቅቡልነት ጉድለት በገጠመው ሀገረ መንግስታችን የተነሳ ኮሽ ባለ ቁጥር ሀገር ትፈር ሲሆን እያሉ መስጋትን የሰርክ ተግባራችን እንዲሆን አድርጓል። ለዚህ ሁኔታ የዳረገንን ስር ለማግኘት ሀገረ መንግስታችን በዘመናዊ መልኩ ከተገነባበት ጀምሮ ያለፈንባቸውን የፖለቲካ አካሄዶች መመርመር ያስፈልጋል። ከዘመናዊ ሀገረ መንግስታችን ምስረታ ቀደምት የነበሩ የታሪክ ወቅቶች ከሞላ ጎደል ተመሳሳይ ሃይማኖታዊና ባህላዊ ትውፊት መሰረት ስለነበራቸው ህዝቦች የራሳቸውን አካባቢያዊ መንግስታዊ መዋቅር ዘርግተው የሚተዳደሩበት ስርዓት ነበራቸው። በወቅቱ እነዚህ መንግስታዊ አደረጃጀት የነበራቸው አካላዊ አስተዳደሮች በውስጣቸው የባህልና የሃይማኖት ብዝሃነታቸው የተመጣጠነ ከመሆኑ ጋር ተያይዞ በተመሰረቱበት ቀጣና የቅቡልነት ችግርን ብዛም የሚስተዋልባቸው አልነበሩም። ሆኖም ዘመናዊ ሀገረ መንግስቱ ሲስፋፋ ፈተናዎች መታየት ጀመሩ። የሀገረ መንግስት መስፋፋቱ የተከተላቸው አካሄዶችና ሲጸናም የተመራባቸው መርሆች ነባራዊ ሁኔታ ከግምት ውስጥ አስገብተው የተቃኙ አልነበሩም። በሀገረ መንግስት ምስረታ ወቅት የተለያየ የታሪክ የብሔርና የሃይማኖት ማንነት ያላቸው ህዝቦች ወደ አንድ አስተዳደራዊ መዋቅር መከተታቸው አይቀሬ መሆኑ ይታመናል። መሰረታዊ ጉዳዩ ብዝሃነትን ከሀገረ መንግስት አንድነት ጋር አጣጥሞ እንዴት ይመሰረታል የሚለው ነው። ብዝሃነት የህዝቡ ማህበራዊ ስሪት ነው። ነገር ግን በሀገረ መንግስት ምስረታው ሂደት ብዝሃነቱን ከሀገራዊ አንድነቱ ጋር የሚያጣምርና ሁሉንም ህዝቦች በእኩል በማቀፍ የሀገር ስሜትን የሚያጎለብት ስርዓት ለማዋቀር አልተቻለም። ለትውልድ የዘለቀ የመገፋት ስሜት የተፈጠረባቸው ማህበረሰቦች ነበሩ። በዚህ የተነሳ ሀገረ መንግስቱ በሁሉም የሀገሪቱ ህዝቦች ዘንድ ተመጣጣኝ ቅቡልነት ሊኖረው አልቻለም። የቅቡልነት ችግሩን ለመፍታት የተደረጉ ጥረቶች ሁለት አይነት መልክ እንደነበራቸው መመልከት ይቻላል። ቀዳሚው የሀገራችንን ብዝሃነት ለሀገረ መንግስቱ እንደ ችግር ምንጭ አድርጎ የሚያዩ አመለካከት ነበር። ብዝሃነቱን የቅቡልነት ችግር ምንጭ የሚያደርገው እይታ እንደ መፍትሄ አስቀምጦ የተንቀሳቀሰው ህዝቡን የአንድ ቋንቋ ተናጋሪ ማድረግ ነበር። ሆኖም ሙከራው ፈተና ገጠመው። ይህ ለሺህ ዘመናት የቆየውን የኢትዮጵያውያን የብዝሃነት ጠባይ ለመለወጥ የተነሳው የመፍትሄ መንገድ ብዝሃነትን ለማጥፋት እንጂ ለማቀፍ ባለመሞከሩ የታለመው አንድነትን በአንድ አይነትነት የማምጣት እቅድ ከሸፈ። ተመሳሳይነትን በመፍጠር በሚገኝ አንድነት የሀገረ መንግስቱን የቅቡልነት ጉድለት የመፍታት ሙከራ ልዩነትን ለሚያጠናክሩ ኃይሎች በሩን ወለል አድርጎ ከፍቶ ሄዷል። አንድነትን በአንድ አይነትነት ለማምጣት የተደረገው አክሳሪ ሙከራ የፈጠራቸውን ምቹ ሁኔታዎች ግብዓት አድርጎ የወታደሩን መንግስት ገልብጦ ሌላ ኃይል ወደ ስልጣን አመጣ። ይህ ኃይልም የቀደመውን አካሄድ በተቃራኒ አቅጣጫ ገልብጦ ተገበረው። የሀገረ መንግስቱን አደረጃጀት ብዝሃነትን ብቻ መሰረት አድርጎ እንዲዋቀር በማድረግ የቅቡልነት ጉድለቱን እቀርፋለሁ ብሎ ተንቀሳቀሰ።
ሆኖም ብዝሃነትን አስጠብቃለሁ ያለው ስርዓት ከጀምሮ በነበረበት የፍትሃዊነት ችግር የአንድን ቡድን የበላይነት ወደሚያስጠብቅ የህዳጣን አምባገነናዊ ስርዓት ተሻገረ። በብዝሃነት ብቻ ላይ በማተኮር ለዘመናት አስተሳስረው ያቆዩንን የአንድነት ገመዶች በጣጣሳቸው። በዚህም ብዝሃነታችን ለመለያየትና ለመራራቅ ምክንያት የሆነበትን ስርዓት ገነባ። ተስፋ የተጣለበት ህብረ ብሔራዊ የፌዴራል ስርዓትም አንድነትን ከእኩልነት ጋር ደርቦ የማረጋገጥን ህልም መን አደረገው። የክሱትነትን የእይታ ማዕቀፍ መነሻ አድርገን ያለፍንበትን የታሪክ ሂደት ስንቃኝ የቀደሙ ሀገር የማጽናት ሙከራችን ለውድቀት እንዲዳርግ መነሻ የሆኑ ጉዳዮችን እንድናይ ያግዘናል። የሀገራችን የፖለቲካ ችግሮች መነሻቸው ጥልቅና ውስብስብ በመሆኑ ችግሮቻችንን የምናይበት መነጽርም አዙሮ የሚመለከት ሁሉን አቀፍና አሰላሳይ መሆን ይገባዋል። ችግሮቻችን በአንድ ምሽት የመጡ ሳይሆን መዋቅራዊ ቅርጽ ያላቸው ተደራራቢና ውስብስብ ምንጭ ብዙ ናቸው። የሀገረ መንግስታችን የቅቡልነት እጦት አንኳር ጉዳይ የችግሮች መደራረብና በአንድነት መምጣት የፈጠረው የቀውስ ክሱትነት ነው። ውስብስብ ችግሮቻችንን መፍታት የሚችለው የተሰናኘ ሁሉንም ትብብር የሚጠይቅ ህዝብና ለህይቃን በአንድነት በመሰለፍ የሚፈጥሩት መፍትሄ ነው። ይህ ነው የቀውስ ክሱትነትን ሊያስወግድ የሚችለው። ሆኖም ከዚህ ቀደም የሞከርናቸው ሁለት የፖለቲካ አቅጣጫዎች የሁሉንም መፍትሄ ያመንጭነትና ትብብር የሚያረጋግጡ ከችግሮቻችን በተባበረ ክንድ አመልጠን የምንወጣባቸውና ክሱትነትን የምናረጋግጥባቸው ሊሆኑ አልቻሉ። ውስብስቡን ችግራችንን በቅጡ ከመረዳት ይልቅ ችግሮቻችንን በአንድ ጉዳይ ላይ በማላከክ አቅላይነት የተጠናወተው መፍትሄ ለማምጣት ሮጥን። የብዝሃነት መኖርን በራሱ የህልውና አደጋ አድርገን ቆጥረን ብዝሃነትን ያጠፋልናል ያልነውን አንድ አይነት ማህበረሰብ የመፍጠር ፖሊሲ እንደ መፍትሄ ተከተልን። አህዳዊነቱ አልሳካ ሲል ደግሞ የችግሩ ምንጭ አንድ መሆናችን ነው አልን። ከዚያም እንደ ሀገር ለመቀጠል እንድንችል የሚያሰባስቡንን ተቋሞቻችንን የሚያፈራርስና ልዩነቶቻችንን የሚያጎላ ስርዓት ገነባን። በብዝሃነትና በአንድነት ላይ በተናጠል የተንጠለጠለ አቅላይ የችግር አረዳድ የቀውሱን ውስብስብነትና ትስስር በምልአት እንዳንመለከት ጋረድን። ለፍረጃ የተመቹ አቅላይ ምክንያቶችን ደርድረን ቁንጽል መፍትሄ አመነጭን። አንዱ ብዝሃነትን በማጥፋት ሌላው ልዩነትን የሙጥኝ በማለት አላካኪ የችግር ትንተና ፈጠርን። በውጤቱም አቅላይ የሆነ የመፍትሄ አማራጭ ተከተልን። በመደመሪያ የክሱትነት እይታ የኢትዮጵያ የዘለቁ ችግሮች በአንዱ ወይም በሌላ ምክንያት ላይ በማላከክ የሚገለጹ አይደሉም። ችግሮችን በምልአት በመመልከት ተውሰብስበውና ተሳስረው የተፈጠሩ ቀውሶችን በመመርመር ከትውልድ ወደ ትውልድ የሚሻገሩ እንዳይሆኑ በማድረግ ከችግሮቹ በክሱትነት የሚወጣ ማህበረሰብን ለመገንባት የሚችል ምሉ እይታ መፍጠር ይገባዋል። የመደመር ሳቢያችን በውስጡ አባቀፈቻቸው የብሔርና የሃይማኖት ማንነቶች ህብር ፈክታ የምትወጣ ኢትዮጵያን የሚያልም ነው። በብሔርና በሃይማኖት ማንነታችን ታጥረን ስንታይ ደካሞችና ለታላቅነት የሚያበቃ አቅም የሌለን ብንመስልም ተሰናስለን ተከባብረንና ተባብረን ለጋራ ግብ ብንሰለፍ ሁሉንም ነገር መለወጥ እንችላለን። ተነጣጥለን በመቆም በብቸኝነት ጎርለን ልናሳካው የማንችለውን ታላቅነት በህብረት ተደማምጠን ተነጋግረን በምንፈጥረው የተባበረ ክንድ ከታላላቆቹ ተርታ መቆም እንችላለን። መደመር በዚህ መንገድ ክሱትነት ማምጣት እንደምንችል ተስፋ የሚያደርግ እይታ ነው። ስለዚህም የምንፈጥረው የመደመር ትውልድ ልዩነቱን የሚያከብርና አንድነቱን የሚያጠናክር ነው። በግልና በማህበር ያለው ማንነቱ አይጋጭበትም። ልዩነትን የውበትና የአቅም ምንጭ አድርጎ እንጂ የመበላለጫ ምክንያት አድርጎ አይቆጥረውም። እኩልነትን በአንድ አይነትነት ውስጥ ሳይሆን በመከባበርና አብሮ በማሸነፍ ሴቶች ውስጥ የሚያይ ትውልድ ነው። የመደመር ትውልድ የድር ቢያብር አንበሳ ያስርና የአምሳ ሎሚ ለአንድ ሰው ሸክም ለአምሳ ሰው ጌጥ ጥበብን በተግባር የተቀበለ ነው። ደስታውን በመጋራት የሚያበዛ ችግሩንም በመካፈል የሚቀንስ አስተሳሰብና ባህል መፍጠር የሚችል ነው። ፍትህና ርዕት የሞላበትን ስርዓት በመፍጠር ያምናል። ራሱን በሌላው ቦታ አድርጎ የማየት ብቃት ስላለው የሌላውን ችግር የመረዳት ክፍተትን የመሙላት ብሎም አብሮ ማሸነፍን የመጀመሪያ ምርጫው አድርጎ የሚንቀሳቀስ ትውልድ ነው። ካለፈው ትውልድ ተምሮ ለመጪው ትውልድ አስቦ የራሱን አሻራ በዘመኑ ላይ የማስቀመጥ ብቃቱ ከፍ ያለ ነው። የካፒታሊዝምን ውድድርና የስኬት ረሃብ የኮሚኒዝምን ጭቆና ጠልነትና ለተጠቃ አጋዥነት አያጣረሳቸውም። ይልቁንም በመደመር እሳቤ ውስጥ አንዱን ለሌላው ማሟያ አድርጎ ይቀበላቸዋል፣ እንዲሟሉ አድርጎም ያጣጥማቸዋል። ይህ ትውልድ ተግቶ በመስራት ፈጥሮ በማደግ አካፍሎ በመኖርና ተወያይቶ በሀሳብ ብልጫ በማሸነፍ ያምናል። ይህ ትውልድ ኢትዮጵያዊነቱን ከአፍሪካዊነቱ፣ አፍሪካዊነቱን ከዓለም አቀፋዊነቱ ያጣመረ ነው። ተፈጥሮን የሚንከባከብ አካባቢውን የሚጠብቅና ሀገሩን የሚወድ ትውልድ ነው። በጦርነት ከማሸነፍ ይልቅ በሰላም መኖርን የጀግንነት ምልክት አድርጎ ይቆጥራል። ሀገሩ ካለፈው ትውልድ የተረከባት ብትሆንም ከሚቀጥለው ትውልድ የተዋሳት መሆኗን ያምናል። ስለዚህም ለሚቀጥለው ትውልድ ሊከፍለው የሚችለው ብቸኛ ውሮታው ከተቀበለበት ሁኔታ የተሻለችና የበለጸገች ሀገርን መፍጠር እንደሆነ በጥልቅ ያምናል። ሰፊውን እይታ በመጠበቅ በዝርዝር ጉዳዮቿ ላይ ኃላፊነቱን በየዕለቱ ለመወጣት ይሞክራል። የጊዜን የስራንና የሀሳብን ዋጋ በተናጠልና በጥምረት ይረዳል። በዓለም ዙሪያ የሚካሄዱ ለውጦችን በቅርበት እየተከታተለና እየተሳተፈ የሀገሩን የመጪ ዘመን እጣ ፈንታ በሌሎች ሳይሆን በራሱ ለመወሰን በንቃት ይቆማል። የመደመር ትውልድ
አብይ አህመድ።